ጠብቅ ፈይስ ስምኛ ስኛቴ ታባገረውን በጉባኛን ጠብቅ ፈይስ ስምኛ በልን ተብቴደ ታዋታ ሻከን አይመለልሻለን ቆርኛ በልን ተብቴደ ታዋታ ሻከን አይመለልሻለን ቆርኛ እቸገ ባተሻሌ ጎርደን ይችባል በሺፋ ረዘዋይ ሀቆሙ ባዘማ ከማርያ መስጥቶ በዳሙ ሙኒዶ በጎርደ ሽማቶ በማረቁቱ የመስካኒ መሰዱን የጠሙቱ ለቢያምከ ተዘበር ገሚነት አብኛነ እንከነ በልተሳይ መለል ቆርኛን ተሻለን ስላይ ምን ታሻክሉ አታብዛ ጎሳ ጀግንነት ያቤን ነው እንደህ አታመንክሴ መንፎላ አክስህ ምጣምን ከሸተሽለ ሰፈተው ባባ ወኛ አጣመንከ ሰና ደስማይ በተዘበር ግድረን ስምኛ ይብሉ ስማ በተዘንተበኛ ኡራገኛ የገንዛ ደህመናቼ ጆቴ ወደለም ነበርን ጋዘኛ አጣሻከነ ለፈሰፈተው ባባ ወኛ አጣመንከ ሰና ደስማይ በተዘበር ግድረን ስምኛ ይብሉ ስማ በተዘንተበኛ ስኛተና ቁማፈት ያብለነ ውዳጀና የተከበድከም የኬርታ ግሎባል ሳውንድ አድማጭና ተመልካቾች ምንኮሚቀስክሙልነም የኪትኩም 17 ኬራመት ያአዳብና ሩሻት በቀነ 16 ባናት ኪዳነ ምረት ቀረሰም በቋፉ ለማ በገፈርሳ ጊዮርጊስ ኪትለኛ አዳብና አከበሩም አሁንማት በሶስተኛ ማይ ወይም ደግሞ የመስቀል የሳይስት በ ኬላ ከተማ ያዳብና አሮሻት ስርም ቢያት ፊሳ ዘባ ስሜት ቢሎግጥ ዘባ ይዙም ያከብዱቶ በልን ታጅምሆም አሁን ብጀሰቦች ተገኝሙም የዞና አውለኞች የወረዳ አውለኞች የከተማው ተዳደር አውለኞች ተገኝሙም ያገር ጉርዛዘ ሙየቶች አርዲዎችና ግሪድ ባትየንኮን ሙንግዜ አዳብኒ ስርም ስሜት ቢሎግጥ ዘባ አከበዱሞ በልን እኛም ተዛኘት ቀረስነም ዚያዳብና አሮሻት በውሽጣሃን ምንይኖ በኬላ ከተማ አዳብና ያው ይዘግዱ ግዜ ይሽሉ በአመት አመተው ስርም በፈየሃነን ያከብሩ ዚማ እኛ ምንኮም ታውዳጅ አድማጮችኛ ያየን ወይም ተመልካቾችኛ ያየን ወስ ላይ ነውት ባልነም ኬላ ከተማ ተገኘነም ግዜ ያዳብና አሮሻቲ ተዛኘ ቀረሰ ምንምን በውሽጣን ያለም ነገሮች ይነሙን ባልነም ተክታተልነም ግዜ ተደምሙየን አሰላነም ወበልን አሁን ባዳብኒ ውሽጣ ምንምን ነገሮች ይነሙን ይብሊ አዳብኒ ፈጁ ድረስ ተደምሙየን ናሰላ ይኮኑ ተኛ ግዜ ኩንም ሚዲያኛ ኬርታ ግሎባል ሳውንድ ላይክ ሼር ሰብስክራይብ ቦቀና የሶዶክስታን የገነሰብ አሮሻት ሴራ ቲፍቲየን ይወጣሁም ማመረሰብኛ የሚዲያ አገልግሎት ወይም ደግሞ ግልጋሎት ያገኙም ቀነም ንብሉ ምርቃ ባንድሪ ይፍልክ በሰማይ ይሁን ዝናብ ቆም ይድኑ ታርቆም ይለም ነው ቆም ያለዝም ምርቃ ታመለ ባሬው ወዲ ነው ለዲሁ ከፍት ለገዛ ይሁን የገዛ ይፈረክ የወለድ ይላክ የቀበጠ ያግኝ ያገኛ ቦርድለ Thank you.
ማኛ ማሰላን ነዘም ይደል እንኳን ወራ የራሰላን ስም ደማ ነበል ኤርሚያስ አዳብና ድሮ ተተወለድ ከቀረሰም ግዜው በለን አዳብና ምን እንኳ እቺ ደታጅኒው በለን አዳብና በውሽታን ምን ምን ይዘም አዳብናሽ ምን ኮምታ የነደ እሺ እድል ስላበኝ በጣም አመሰግኑ በመጀመሪያ እንኳን ለአገረኛ ባል በሰላም አሰላን እንግዲህ አዳምና ይፍትም ቀረሰም ትናት ይልፍ ይመጣነን ባልን በያገሪ ናትልፍ ባልኛል ሁሉም ያገሪኛ ባዮች ንስባሰብ ንካበብ ናትልፍ ባልን ያላገባ ያገባቡ ምሽት ንመርጠው ደስ ይብል ባልኛ ስለሆነ አዲ በዚህ ማበረሰብ ፈጠር ደራሶ በጣም ደስ ይብል እዚህ ባል ይሰራ ጊዜው በለን እንደገና የኛ ባል በፍቅር በሰላም ናትልፍ ቃይን እንደ ሀገሪ አንጻራዊ ሰላም በሀገሪኛ ሰላም አው ድረስ እዝጌር አተማላግባብነ እዝጌር ሲሰላም ይጠብቅልነ አመት ባልኛም ተላመኛም አትልፍነንም አሁንኛም አትልፍነንም ነገምና አትልፍት ሁሉም ቀይለኛ ፈየቀናልነ ዞም የሰባሰብ ነው ማይላይነ ያገርኛ ባዮች ዞም ጫንበተን ዞም የደም ሚዲያ ደም ለኛ ተጠቅሙ ሁሉም ቀይቆና የነቀናነ እዝጌር አይለ ያየነ ነው አመሰግኑ ስርም ገለት ያብሊ ድሮና ዘንድሮ በለን ይፍተውና አሁ አዳብና ምንኩም ትግመግምትን ወንም ስሮቲ በትክክል ይተገብሩት ይዙመ ወይሽ የጓደለ ነገር ነው ተዘብተዳው ለከራ በነገራችን ላይ አሁ መጀመሪያ የነበረን ቃይ መጀመሪያና ቢፍትና ባው ሰዓት ያለ ቃይ ቁና አይደል ምክንያቱም ይፍት ሰብ ይነብርቡ ቃይ ዘመናዊ ነገሮችም አልነበረም ይፍት በየሀገሩም ዘብ ሰባል መጣ አሁ ግን ሰብ በየሀገሩ እየተወጣጣ አዲስ አበባ ያለ በአዲስ አበባ በአዳማ ያለ በአዳማ ሁሉም በየሀገሩ እየመጣ ስለሆነ ዚባል በስትክል እየተከበረን አዋው ዘመናዊ ነገሮች እየበዘን ባለፈው ቁጥር ባልኛ በስትክል እያከበርነን ስርም ገለት ያብልኝ ሌላም አሁን ጠረረኛ ኢኮኖሚ ቅጥልኩም አሁንኛ በኬላ ዛዳምና አየህም አማራሮች ተገኝሙም የዞን የወረዳ የከተማው ተዳደር አውለኞች ተገኝሙም ግዜ አዳብኒ ስርም ደስ ቢብል ፎንሆን አከበሩም ዚማት ይፍት የለው አቀጥል በኩልም ገንዳበኛ በሶዶ ቀጠናዎች በኩልም ገንዳ ዚሆም ያከብሩሆም መልክት ለገነሰብ ለመንግስት ላርዴ ምን ትብሉ እንግዲህ ዚዛይን ናይኑም ስለሆነ አው ዚቃይ አዳብል በአመት ቁና ግዜ ቀነ በቀነም ቢሆን ደስ ይብሉ ስለዚህ ዚቃ ያያየንን ስለሆነ በአመት በአመተው ልዩ ልዩ ቃይም ጣለነ እዝጌር ዚባልኛ ለኛ ፈየቀናለነ ዞማ ዞማ አንልያይ ዞማ ያካበነ እዝጌር ያላገብም ያግባቡ ስለዚህ አዲ የራስ ዲውም በጣም በጣም ደስ ባለም ዚባል በጣም ደስ ባለም ቀነ በቀነ ቢሆን ደስ ብሎ በጣም ሰግኖ ድል ስለላኩም አይ አሁንኛ ጀህም ባዳብና ማያው ሎሚ ሮውሩትን ደህ ማለት ነገሮች ያጋት እፍትጓየነም ማለስከ አጀህሙም እንኮምን ተስበሰብኩም ሁሉም ደም አሁንኛ ታኮችሙን አጀህም ይደ የተጓደኞች እንዲም ይዞ መረጠው ከነመም ያካብሙኝ እግዚአብሔር ይመስገን ለከነመም ለኛ ንሾ ይዘነ ናገኙ ማገረኛ ባል ታቲ ፍረነ ገየተኛ ንይዝም እንገባ በኩራት ንይዝም እንገባ አሁን በኬላ ከተማ እንገኝ መስቀል የሳይስቶ በልን ማኛም ለኪትኩም 17 የመስቀል ያዳብና አሮሻት ማኛ ማሰላና ቆም ባታ ሰላነም ስም ደማ ነበል ስምዲ እዮብ እዮብ እዮማ እዮብ ዘነበ በይ ገለት ያብል ያምሰግኑ እቺ አዳምና በድህ እይታ ምን እንኳ አዳምና በዲ እይታ ቀንጂ መንተኒ ብልቦ ወጣቲ ደስ ይብሉ በቃ ሁሉም ይመጣው ሎሚ ምይረውሩት ባጣቃላይ በቃ ደስ ይብሉ ደስ ይብሉ እንኳን በአመት በቀነ ቢሆንልነ ደስ ይብለኑ በይ ስርም ገለት ያብል ግን ያሁን አዳምና ምንኮ ማጀነነ ቼ ታዘብከኒ ጠቅለላ ብለን ግዚያውዲ
Adi betam das balik, thalabenya mbak gafar sabur kisah lefum nabara, awenya ziyan matom, bak ada si bluba mat jomiun goi balila magari mat ainu, bak ulum ganda mat ainu, bak abat takalai das si blu. እንኳን ለኪትኩም 17 ኪራመት የመስቀል ያዳብና ሮሻት አመት ባል በሰላም አሰላነ እንኳን ቁና ያሰላነ ስም ደማናበል ጌታነ ታረቀኝ ቢቲን ይመጣ በዱግዳ ገርይ በዱግዳ ገርይ አዳብን ታጅየር ስርም ገለት ያብል ይዘምዲ እቺ አዳብና ደ አርዲና ማቼም ተባይነ ቀረሰም አውድረስ ባሊ አዳብና ምንኮም ትግመግምደ አዳብናው በል ድሮ ባቢዎችኛ በሜሲዎችኛ ምን ሰማን ነገርን ግን ተይፍትየን በግፍት ተጣፋም ነበር አዋሻሽሉን ግዜ ዘኪት 3 አመትኛም ዝየን እየመጣነን በጣም ደስ ይሉ ያገረኛ ባል ስለተዚበረ በጣም ደስ ባለንም እኛም ንክታተሉ ይዘነም ናልፉ ይዘነም አዳብና በውሽጣን ምን ምን ነገር ይኑ አዳብና ማለቅ ጫውታዎች ይኖ ጮኛ የሌለን ጮኛ ይመርጥቦ ማለቅ ነገር ያትጅቦ በውሽጣን ያካተተና አዳብናው በል ያሆኝ ኬላ ከተማ አዳብና በዚህ ፎን ነው አከበዱም ስርም ደስ ቢብል ፎን ነው ባለን ደሽም እንኳን ታዘብከን አሪ በጣም ደስ ባለም ተለየብም ያሆኝ በጣም ተለየብም በዚህ ገንዳ መድረኪ በጣም ተሚጽም በጣም ደስ ባለን ደስታ ደገልጽ በኋላሶ ምን ነው ማለትሽ አይደል በጣም ደስ ባለ በይ አሁን ዚ አዳብና ትፍትየን ቂጥልኩም የግነሰቢ ወይም ማህበረሰቢ አብይሚት መንግስት አርዴይ አሁ አርዴ ባጀህ በባህለው በሮሻቶ ይማልልት ሁሉ ጎበልን አሁ ግን ባጀነን ይመሰረተው ሁሉም ይማልል ደስ ይብሉ የከተም የገጠር የሚጫውቱ ይዘም እና አርዴ በባህለው አያፍሮም በሮሻቶ አያፍሮም ምን መልክት ተም አዲ አርዴ በድሮቲ ወርድ ትዋረድ የመጣ አይ ስለሆነ ባለኛ የምናፍርቦትን እኛቶ በልን ግዜ ያሊ የድሮም ጫዋ ቀጠል ይነምን ወፈር ይለብነ ያሊ ነገር ድሮ ይታይ ነገር አሁን በዚህ ገንዳ ዋተየን ይነምን ወፈር ይለብነ ብልን ግዜ በዚህ ገንዳ መግለጫው ስርም ገለት ያብል ያ ምሽትም እንኳን ሸሃማ ምሽታው ድረስ በክሮችኛ ስላልም በደረጃ እየመረጥነን የዲገንዳ አልሰላት ኪት ሰቢ ነው ቢፍትዲያው ቲፍትየን ይመርጥል የዲት ነጥብቁ ይዘው ባይ ገለት ያብል ያቂደም ነው ስለሆነ እሺ ገለት ያብል አምሳ
ሲታይ ጸጋይ የምስራቅ ጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ፣ የተከበሩ አቶ ጋሻው ተረፈ የደቡብ ሶዶ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ፣ ክብርት ወይዘሮ እስከዳር ሲሳይ የደቡብ ሶዶ ወረዳ ባህል ቱሪዝም ጽህፈት ቤት ኃላፊ፣ የተከበሩ አቶ ብርሃኑ በቴ የሶዶ ወረዳ አስተዳዳሪ፣ የተከበሩ አቶ በለጠ ቻካ የመሀል ከተማ አስተዳደር ከንቲባ፣ የተከበራችሁ የሶዶ ወረዳና የመሀል ከተማ አፈ ጉባኤዎች፣ የተከበራችሁ የሶዶ ወረዳና የመሀል ከተማ ባህል ቱሪዝም ጽህፈት ቤት ኃላፊዎች፣ የተከበራችሁ የወረዳና የከተማ አስተባባሪዎች፣ የተከበራችሁ የዞንና የወረዳ አመራሮች፣ የተከበራችሁ የሀገር ሽማግሌዎች፣ እንደዚሁም አቶ አማራ ኃይሉ የጎርደና ሸንጎ ሰብሳቢ፣ የተከበራችሁ በመድረኩ የተገኛችሁ አርቲስቶች በሁሉም በአራቱም አቅጣጫ፣ እንደዚሁም የተከበራችሁ አዳብና በግስታን የዓለም አቀፍ የወጣቶች ማህበር ስራ አስፈጻሚዎችና አባላቶች፣ አቶ ኢሳያስ የአዳብና በግስታን ሰብሳቢ፣ የተከበራችሁ የሚዲያ ባለሙያዎች፣ የተከበራችሁ የባህሉ ድምቀትና ታዳሚ የሆናችሁ ልጃገረድ ወጣቶች፣ ወንዶች እንኳን ለ17 የሶዶ ክስታኔ የአዳብና ፌስቲቫል ባህል በሰላም መጣችሁ። በላለድ የምጣ የምጣቢ የተኝቢ የፍሳቢ የተንቢ። የተከበራችሁ የባህሉ ድምቀትና ታዳሚ የሆናችሁ ልጃገረዶች፣ ወጣት ወዶ የባህሉ ታዳሚ የሆናችሁ ክቡራትና ክቡራን፣ የአዳብና ፌስቲቫል ላይ ተገኝቼ ንግግር ማድረግ በመቻሌ የተሰማኝን ልባዊ ደስታ በራሴና በወረዳው መንግስት ስም እያመሰገንኩ፣ ክቡራን የባህሉ ተሳታፊዎች፣ የደቡብ ሶዶ ወረዳ መቀመጫ የሆነችው ኬላ ከተማ ከመዲናችን አዲስ አበባ 110 ኪሎ ሜትር ከዓለም አቀፍ ጥያ መካነ ቅርስ 5 ኪሎ ሜትር ማዕከላዊ ኢትዮጵያ ክልል መቀመጫ የሆነችው ሆሳና 105 ኪሎ ሜትር ከምስራቅ ጉራጌ ዞን መቀመጫ ቡታጀራ 1 ኪሎ ሜትር እና ከቱሉ ቦሎ ኬላ 80 ኪሎ ሜትር ርቀት ላይ የምትገኝ በፌዴራል ደረጃ ቱሉ ቦሎ ኬላ አሰላ፣ እንደዚሁም 80 ኪሎ ሜትር የአስፓልት መንገድና የዓለም ገና ወላይታ ጥቁር አስፓልት መንገድ ያላት ባለ አራት በር ከተማ ነች። ደቡብ ሶዶ ወረዳ 1000 ሄክታር ቆዳ ስፋት ያለው ወረዳ ሲሆን የደጋና የሆነ ደጋ የአየር ጸባይ ያለው ወረዳ ነው። ወረዳው በተፈጥሮ ጸጋ የታደለ ወረዳ ነው። በግብርና ስራዎች አመቱ ሙሉ ምርት የሚመረትበት፣ በመስኖ የሚለማበት፣ በጤፍ ምርቱ የሚታወቅበት የኬላ ሲልካ ማዕድን መገኛ ህዝቡ ፍጹም ሰላማዊና ጠንካራ የስራ ባህል ያለው ነው። የተከበራችሁ የባህሉ ታዳሚዎች፣ የጉራጌ ማህበረሰብ ለሀገራችን ኢትዮጵያና ለዓለም በኢኮኖሚ ዘርፍ በማህበራዊ ዘርፍና በሀገር ሉዓላዊነት ማስከበር ላይ ያለው ሚና እጅግ የላቀ መሆኑ ግልጽ ነው። ዛሬ የምናከብረው የአዳብና ፌስቲቫል ከማህበራዊ ዘርፍ ዋናው አገር የሚመሰረትበት ትዳር መሰረት የሚጣልበት ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን። በሶዶ ክስታኔ ማህበረሰብ መስቀል በዓል እንደተጠናቀቀ ከመስከረም 16 እስከ ጥቅምት 5 ያለው ጊዜ በሶዶ ክስታኔ ሴቶችና ወጣት ወንዶች ዘንድ እጅግ ተወዳጅ ጊዜ ነው። በዚህም በተለያዩ የገበያ ቦታዎችና አብያተ ቤተክርስቲያናት ወጣቶች ባህላዊ ጭፈሮቻቸውን እንደተጀመረ የጥናት ጽሁፎች ያሳያሉ። እግረ መንገዳቸውም ለትዳር የምትሆናቸውን ጉብል መልከት ያደርጋሉ። የወጣቶቹ ባህላዊ ጨዋታ አዳብና በሚል ስያሜ የሚታወቅ ሲሆን እነዚህም የተነፋፈቁ ወጣቶች ተገናኝተው በንግድና በተለያዩ ምክንያቶች ቆይተው ስለመጡባቸው ቦታዎች ይጫወታሉ። በአዳብና ጨዋታም ወጣት ሴቶች ያላቸውን አዲስ ልብስ ለብሰው የሚወጡበትና የወደፊት የትዳር አጋራቸውን ያማልላሉ። ጸጉራቸውን ሹሩባ ተሰርተው ቅቤ ተቀብተው ከወትሮ በተለየ መልኩ አምረውና ተክለው ወደ አዳብና የጭፈራ ቦታ ይመጣሉ። ወጣት ወንዶችም ቀልባቸው ያረፈባትን ሴት ሎሚ በመስጠት ይመርጣሉ። ከዚያም ለሀገር ሽማግሌዎች በመንገር ወግንና ባህሉን ጠብቀው ለከርሞ የትዳር አጋራቸውን ያገኛሉ። በአዳብናው ላይ የሚቀርቡ ጨዋታዎች ቀልብ የሚስቡ የሴቶች ሀይ ሀይ፣ የወንዶች ጎሮሮ ማንጎሮ በልዩ ዜማና ግጥም፣ እንዲሁም የተለያዩ ስፖርታዊ ክንዋኔዎች ማለትም አጋት ዝላይ፣ በትር ዝላይ፣ ሰባና ነጁ አራጆ ጨዋታዎች ለባህሉ ድምቀት ናቸው። በአዳብና ጭፈራ ወቅት ሌላው ሳይጣቀስ የማይታለፈው ጉዳይ የሚወቶች የተለያየ ጥበብ ትዕይንት ነው።
የተመረጡ ሰዎች ካልሆኑ በስተቀር ማንኛውም ሰው ምያት መሆን አይችልም። ምያቶች የተለየ ቋንቋ እና ጭፈራ ያላቸው የተመረጡ ሰዎች ናቸው። ምያቶች ለአዳምና ጫውታ የተለየ ድባብን ያላብሱታል። የሚናገሩት ቋንቋ ብቻ ሳይሆን የሚይዙት ልምጭም በአደይ አበባ የተሽቆጠቀጠ ከመሆኑ ጋር በተያዘ በጫውታው ላይ ያልተገበደበ እንቅስቃሴ የሚያደርግ እንድምተኛን ካጋጠማቸው በያዙት ልምጭ እንዳቅመሴ ማለት የማለት መብታቸው በአዳምና ወግ የተረጋገጠ ነው። የተለየ ዜማና ዳንሳቸው ምያቶች በአካባቢው ከሚታየው ቁጥር ሰፍር ከሌለው ታዳሚ ለየት አድርጎ እንዲታዩ ያደርጋቸዋል። ይህን የመሰሉ ሴቶች ጠብቆ በማቆየት ለቀጣይ ትውልድ ከማስተላለፍ ባለፈ በሀገር ውስጥና በውጭ እንዲተዋወቅና በተባበሩት መንግስታት የትምህርትና ሳይንስና ባህል ድርጅት ዩኔስኮ እንዲመዘገብ በማድረግ የቱሪስት መስህብ ሆኖ ለአካባቢው የገቢ ምንጭ እንዲሆንና የማስተዋወቅ ስራ እየተሰራ መሆኑ ጠቃሚ መሆኑ እንደሚቻልና ይህም ለማሳካት ሰፊ ርብርብ እየተደረገ ለመግለጽ እወዳለሁ። ስኛትና ቁማፌት ያብልነ ውዳጀና የትከበድክም የኬርታ ግሎባል ሳውንድ አድማጭና ተመልካቾች በድጋሚ ምንኮም ይቀስክሙልነም ተዛኘት ቀረስነም በደቡብ ሶዶ ወረዳ ኬላ ከተማን ያለነ ምንከሸሙ የአዳምና ሮሻት በአመቶ በልን በዝኘ በዝኘ ኋን በኬላ ከተማ ስርም የሽሎ የአዳምና ሮሻት ስርም ትወጣበም ገየቶቻቲ ኬላ ከተማን በኬላ ከተማ ሆኝ ተገኘነም ጊዜ የአዳምና ሮሻት ምን ይመስሉ ይብሊ በዛኘት ቀረስነም ተከታተልነም ተደሙየን ተናሰላይ ቀስነሞ በልን የአዳምና ሮሻት ምን ይመስሉ ይብሊ ብዠ ነገሮች በውሽጥ ሀን ነበርም የሮሻቲ ስሮተው በኪተለ ፎን ነውን ተያከብዱ የነበረው በልን የዞን የወረዳ የከተማው ተዳደር አውለኞች ተገኝሙ ሰባ ያጋት ጎሮሮ ማንጎሮ የትለያየም ነገሮች ቂኑ ሞበልን እኛም ዚ ተከታተልንም ጊዜ አሁን ድረስና ሰላም ይቀስነም አሁ አዳብኒ ቦለቅላለን ያለ ታጅሞ ሞበልን ሁሉም ተገያን የን ያልፉ እኛም ተዛኝ ቀረስነም የአዳብና ሮሻቲ በኬላ ከተማ ምን ይመስሉ ይብሊ ያጀሙ ይመስል ነበር ኬርታ ግሎባል ሳውንድ ሁሉም ጎይ ሴራኛ ሮሻትኛ ቲፍቲ የሎ አብል ይብዘዩ ደሙማት ሚዲያኛ ላይክ ሼር ሰብስክራይብ በወቀና ተኛ ጎይኩንም ንብሉ ገለቴ ስላልና Yeah.